ሰላም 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 ናችሁ? እንዴት ናችሁ? ሁሉ ሰላም ነው? ሰላማችሁ በጥፊ ይብዛልኝ። ኢድ ሙባረክ ብያለሁ ለሙስሊም ወገኖቼ ኤርትራውያን እና ኢትዮጵያውያን። ይህን በማስመልከት አሁን ኬክ እሰራለሁኝ። ኢድ ሙባረክ። ሁሉ ሰላም ነው? የሚያስፈልገው 3 እንቁላል፣ 1 ካፕ ዘይት፣ 1 ካፕ ስኳር፣ ቫኒላ፣ ቤኪንግ ፓውደር እና ዱቄት ነው የሚያስፈልገው። መጀመሪያ መጋገሪያዬን ዘይት ቀብቼ አዘጋጅቻለሁኝ። የሚያስፈልጉኝን ነገሮች በሙሉ አዘጋጅቻለሁኝ። 1 ኩባያ ወተት፣ 1 ካፕ ስኳር፣ ቤኪንግ ፓውደር፣ ትንሽዬ ጨው። መጋገሪያዬን ዘይት ቀብቼ አስቀምጫለሁ አዘጋጅቻለሁ። ቅድሚያ ዱቄቴንም ነፍቼ አዘጋጅቻለሁ። ከማውካቴ በፊት መጋገሪያዬን ቀብቼ አዘጋጀው። አሁን እንቁላሌን ሰብርና 3 እንቁላል አንድ ላይ 1 ኩባያ ስኳር ጨምሬ በማሽኔ መተዋለሁ። እንግዲህ ከኩሽና ነው ማሳያችሁ። ዛሬ ኢድን በማስመልከት ኬክ ልደፋ ነው፣ ኬክ ልጋግር ነው። እንኳን አደረሳችሁ ሙስሊም ኢትዮጵያውያኖችና ኤርትራውያኖች፣ ኢድ ሙባረክ። በዓሉን የሰላም የፍቅር ይሁንልን። ቫኒላይን ጨመርኩ። እንቁላሌን ከጨመርኩ በኋላ ስኳር በማሽን እንተዋለሁ። ለ1-5 ደቂቃ በደንብ እስኪነፋ ድረስ እንተዋለሁ። ሲመታ በደንብ ራሱ ከለሩ እየቀየረ ሄደ። የሚያመት ነው የሚከረር ይሆናል እና የመታወት ነው። ከጀርባ ካስላለው ድምጽ ይቅርታ ጠይቃለሁ። ቀጥታ ከኩሽና ነው። ከኩሽናችን መልኩን እየቀየረ ነው። ክሬም ይሆናል በደንብ ሲመጣ እየሆነ ይሄዳል። በደንብ መመታቱን ካረጋገጥኩኝ በኋላ ዘይቴን ጨምራለሁ። በደንብ ሲመታ እንደውም ክሬም ሲሆን እየነፋ ይሄዳል። ቪዲዮ እስከ መጨረሻው ተከታተሉት። ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ አድርጉን። በእናንተ እገዛ ነው እንግዲህ ማደግ የሚቻለው እና ሰብስክራይብ፣ ሼር፣ ላይክ። ዘይቴን ጨመርኩኝ። ዘይቴን ጨምሬ ለ1-2 ደቂቃ ይነተዋለሁ ወተት ከመጨመሪ በፊት። ለ2 ደቂቃ በደንብ ከመታወት በኋላ ወተቱን እጨምራለሁ። ወተቱን ጨምሬ ደግሞ ትንሽ መታ አድርገዋለሁ። ብዙም አይደለም እንዲህ ለማዋሃድ ያህል። እስቲ ኢድን በማስመልከት ቁጭ ከምል ስራዬን እየሰራሁኝ አንድ ነገር ስራ በማለት ነው። አሁን ዱቄቴን ጨምራለሁ። ነፍቼ አዘጋጅቼዋለሁ ዱቄቱን። 1 ማንኪያ ቤኪንግ ፓውደር እና ትንሽ የጨው ቀላቅያለሁ። ዱቄቴን ጨምሬ አዋህዳለሁ። በማሽኔ አዋህደዋለሁ። በደንብ መዋሃዱን እርግጠኛ ከሆንኩኝ ወደ መጋገሪያዬ እንደለብጣለሁ። ዘይት ቀብቼ ያዘጋጀሁት መጋገሪያ አለ። ከእንደገና ደግሞ ምድጃው ፎረኑን ለኩሼዋለሁ። ለኩሼው ሞቅ እስኪል እየጠበኩኝ ነው። እየመታው እያለ ሞቅ ይላል።
ሊጤን እዚ ላይ በደንብ ጨመርና ወደ ሞቀ መጋገሪያ ይሄዳለሁ። ከለር መጠቀም ካስፈለገት ከለር ቸኮሌት ማድረግ ከተፈለገ ይቻላል። እዛ ወደ መጋገሪያ መጋገሪያ ውስጥ ከተትኩኝ እያየው ጠብቀዋለሁ። አየሁት፣ አሁን ከላይ አረኩኝ። ከታች በቁቶታል። ከላይ አረኩኝ። መጀመሪያ ከታች ነበር ያደርኩ፣ አሁን ከላይ አረኩኝ። ሳየው አሁን ከአስር ደቂቃ በኋላ አልሞላም፣ እንደውም በቁቶታል። አወጣውና የገለበጥኩ ነው። እንዲህ በሚያምር ሁኔታ ኬክ ተጋግሯል። በሚቀጥለው ደግሞ ክሬም አዘጋጅለታለሁ። በክሬም ስሰራ ደግሞ የሚቀጥለውን ቪዲዮ እንቀርጻለሁኝ። ከወደዳችሁት ላይክ አድርጉት፣ ሼር፣ ሰብስክራይብ። ስለተከታተላችሁኝ አመሰግናለሁ። ቲጂ ኢትዮጵያን ሰብስክራይብ። ቀጥታ ክክችን